السلام عليكم ورحمة الله وبركاته. ሁላችንም የእስልምና እምነት ተከታዮች ኢድ ሙባረክ ብያችኋለሁ። ዛሬ ጀላችሁ መጣሁት ቴሌ ብር የሚል አንድ አፕሊኬሽን አለ። ያ አፕሊኬሽን ቴሌግራም ላይ ለቅቄላችሁ ነበር በቻናል ላይ ማለት ነው። ኢትዮ ወርድ ስቱደንት የሚለውና አንደሎች አካዳሚ የሚለው ቻናል ላይ ለቅቄላችሁ ነበር። እንዲሁም ደግሞ ይሄንን ብያችሁ ነበር። አዲስ አካውንት ስትከፍቱ ቴሌ ብር ላይ አዲስ አካውንት ስትከፍቱ 15 ብር ካርድ ቴሌ ራሱ ይሰጣችኋል ብዬ ነበር። አብዛኞቻችሁ አጠቃቀሙ ስለማታውቁት ይሄ ነገር ውድ እየመሰላችሁ ነው። ስለዚህ እንዴት ነው ቴሌ ብር ላይ አካውንት የራሳችን አካውንት ምን ከፍተው 15 ብር ካገኘን በኋላ በምን መልኩ ነው በካርድ እንዴት አድርገን ነው በካርድ የምናወጣው የሚለውን ነገር አሳያችኋለሁ። በደንብ ተከታተሉኝ። አሁን የግድ ቴሌ ብር የሚለውን አፕሊኬሽን መጫን ይኖርባችኋል። እኔ ኦሬዲ ጭኜዋለሁ። ወደ አፕሊኬሽኑ ልግባ። ቴሌ ብር የሚለው ወደ አፕሊኬሽን ልግባ። ገብቻለሁ። እዚህ ጋር ክሬት ኒው አካውንት ከዛ ኮድ ይጠይቀናል። ኮዱ እንዲገባልን ወይም እንዲልክልን ከፈለግን ጌት ኮድ ምትናን እንነካለን። ሚሴጅ ተጠብቃላችሁ። እኔ ኮዱን ልኮልኛል 6406 64 06 64 ከዛ ኔክስት እለዋለሁ። ኮዱን ካስገባሁለት በኋላ በሚሴጅ ያላከልኝን ኮድ ማለት ነው። ከዛ አይዲ ታይፕ ፓስፖርት ነው ፓስፖርት ነምበር ምናምን ብሎ በጣም ብዙ ነገሮች ስም ምናምን ራሱ ነው የሚሞላላችሁ። ማለትም ሲም በወጣበት ስም ራሱ ይሞላላችኋል። ስለዚህ ፓስፖርት የለኝም ስቱደንት አይዲ ልበለው። ስቱደንት አይዲ ስንት ነው? ራሱ ተሞልቷል። ምክንያቱም ሲሙን ሳወጣ የሞሉት አይዲ ራሱ ሞልቶታል። 448 09 ምናምን ብሎ ራሱ ሞልቶታል። ጀንደር ይለናል ከታች ሜል ብለው ዴት ኦፍ በርዝ ይለናል። እናንተ ራሳችሁ የተወለዳችሁበትን ዓመተ ምህረት ከፈለጋችሁ ትክክል መሙላት ትችላላችሁ። ከፈለጋችሁ ትክክል ያልሆነ ነገር መሙላት ትችላላችሁ። እሱ ምንም ችግር የለውም። እሺ ነው ለምንላው ትክክል ነው። ሞልቼዋለሁ። ከሞላችሁ በኋላ እዚህ ጋር ኮንፈርም ትነግራላችሁ። ሰነቅ ትነጉታላችሁ። በመጨረሻ ደግሞ ነገር አለ እሷን ሰሚት ማለት ትክክል አይደለም ይለኛል። ስለዚህ አይዲ ካርዴን ላስተካክለው ስቱደንት አይዲ ካርዴን ላስተካክለው። የኮሌጅ አይዲ ካርዴ 126 ህዝባር 10 ነው። እሱን ሞልቼዋለሁ። ክላችሁን ቁጥር ነው የምታስገቡት። ይሄው ለምሳሌ 492014 ብሎልኛል ለኔ ፒኑ ራሱ የሚልክላችሁ ቁጥር ካርድም እንደሰጣችሁ ራሱ ልኮላችኋል በሜሴጅ ማለት ነው። ገብቼ ላሳያችሁ ሜሴጁን 127 በሚል ቁጥር ላይ ነው የላከላችሁ ሜሴጁ። ለምሳሌ ይሄው እኔ ኮዱ 492014 ብሎ ልኮልኛል። 15 ብር ካርድ ሰጥቻለሁ ይለኛል። አሁን ካርዱን ግን በዚህ ሲም ብጠይቀው ገብቼ ዜሮ ነው ባላንስ የሚያሳየኝ። ምክንያቱም ቀጥታ አይደለም እሱ የሚሞላላችሁ ራሳችሁን የምትሞሉት ማለት ነው። ኮዱን ልውሰደው እኔ 492014 ኮዱን እዚህ ጋር ኮፒ አደረገውና ወዴት እሄዳለሁ? ወደ ቴሌብር አፕሊኬሽን
ስልኬን በትክክል ስላላስገባው ነው ትንሽ ያዘገየኝ እዛ ያስገባውትን የላኩት ማለት ነው ከዛ ላይ ግን ምናልባት ስልክ ቁጥሩን ልክ ላልሆን ይችላል በነገራችን ላይ ራሴም ስለማላቀው ማለት ነው የራሴን ቁጥር ትንሽ ታገሱ በዳታ ስለሆነ የሚሰራው ትንሽ ሊዘገይ ይችላል ወይ ምናልባት ስልክ ቁጥሩ ትክክል ካልሆነ ወጥቼ ስልክ ቁጥሩን ልይልህ ነው ማለት ነው አሁን ያው ኮድ ቀይ አዲሱን ፒኔን አስገባለሁ በኋላ ፊኒሽ ሚለውን የሆነ ነገር ኤረር እያለኝ ነው ለምን እንደሆነ አላውቅም እሺ አሁንም ፓውዝ ላድርገው ቪዲዮውን እሺ ዲፎልት ፒኑን መጀመሪያ ራሱ የሰጠኝ ነው ገባውለት ሶልኛል ማለት ነው ራሱ ከዛ ሞባይል መንበሩን አስገባለታለሁ ማይ ነምበር አስገባው ፒን አስገባለታለሁ የሰጠውትን አዲሱን ፒን ማለት ነው ባላንስ ሚል ከላይ አላችሁ እሷን ማንካት 15 ብር እንዳላችሁ ያሳያችኋል ከዛ ባይ ኤርታይም ኦር ፓኬጅ የሚል ነገር አለ ለማውጣት ማለት ነው ብሩን እሱን ትነኩታላችሁ ከዛ ከፈለጋችሁ ፓኬት ከፈለጋችሁ ኤርታይም ትገዛላችሁ ለምሳሌ ኤርታይም ልበለው ፎር ሰልፍ ይላችኋል ኦር ፎር ኦዘር ይላችኋል ያ ቁጥር ማላክ ስለፈለኩኝ አማውንት ነበር ያለኝ 15 ስለሆነ 15 ፒን አስገባ ይለኛል ፒን ላስገባለት
በነገራችን ላይ ይሄን ሰው ማየት የለበትም አካውንታችሁ በሆነ አጋጣሚ ገብቶ ይቀይርባችሁ ስለሚችል ማለት ነው እኔም አሁን እናንተስ አካውንቱን ስላያችሁት ወይም ደግሞ ፒኑን ስላያችሁት ገብቼ ፒኑን እቀይረዋለሁ ቪዲዮውን ከጨረስኩኝ በኋላ ማለት ነው ያው ለዚህ ቁጥር ልልክልህ ነው ብሎ ነው እየጠየቀኝ ያለው ኮንፈርሜሽን እየጠየቀ ያለው ማለት ነው ቶፕ አፕ ሚሊዮን ነካለታለሁ ካረጋጋትኩኝ በኋላ ቁጥሩ ትክክል ከሆነ ማለትም 15ቱን ብር ለመልከለት ሰው ትክክለኛ ቁጥር ከሆነ ቶፕ አፕ ሚሊዮን ነካለሁ ይሄው በዚህ መሰረት 15 ብር ለቁጥሬ ለራሴ ቁጥር ነው የላኩት እናንተ ለሰው ከፈለጋችሁ መላክ ትችላላችሁ ሜሴጁንም ልኮልኛል ማለት ነው you have received ምናምን ብሎ ሜሴጁን ልኮልኛል ማለት ነው 127 የሚለው ራሱ በዚህ ቁጥር ብር ተልኮልሃል ብሎ ልኮልኛል ማለት ነው ይሄው በዚህ መልክ ብሩን ማውጣት ትችላላችሁ ማለት ነው። ሰላም አለይኩም ወራህመቱላህ